አንድ ዓመት ሊሆነው ጥቂት ወራት ብቻ የቀረው የአማራ ክልል የሰላም እጦት ከፍተኛ ሰብአዊና ቁሳዊ ጉዳት አድርሷል። ግጭቱ እልባት እንዲያገኝ ችግሩ በውይይትና ንግግር እንዲፈታ በክልሉ በተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎች ጠይቀዋል። የክልሉ መንግስት በበኩሉ ችግሩን ለመፍታት ተደጋጋሚ የሰላም ውይይት ለማድረግ ዝግጁ መሆኑን ገልጿል። ዘመኑ ይርጋ በትንታኔ ተመልክቶታል። የበርካታ የተፈጥሮና ሰው ሰራሽ ጸጋዎች ባለቤት የሆነው የአማራ ክልል 10 ወራትን በተሻገረው ግጭት ምክንያት ከፍተኛ ቀውስ ውስጥ እንዲገባ አድርጓል። አርሶ አደሩ ተረጋግቶ የግብርና ስራውን ማከናወን አልቻለም። ተሽከርካሪዎች ተንቀሳቅሰው መስራት አለመቻላቸው ማህበረሰቡ ከቦታ ቦታ ተንቀሳቅሶ ኑሮውን እንዳይመራ አድርጎታል። ከጠፋው የሰው ህይወት ባሻገርም የደረሰው ቁሳዊ ውድመት ክልሉን ከልማት ውጭ በማድረግ ወደኋላ እንዲቀር እያደረገው ይገኛል። ግጭቱ በስፋት እየተካሄደባቸው በሚገኙ አካባቢዎች ያሉ የህብረተሰብ ክፍሎችም የሰላም እጦቱ ያደረሰባቸው ቀውስ ቀላል የሚባል አለመሆኑን ይገልጻሉ። ልጆቻችን ትምህርት እየተደ እየተማሩ አይደለም። እንደፈለገ እንቅስቃሴ እያደረግን አይደለም። ህገወጥነቱ ህብረተሰቡ ላይ ከፍተኛ የሆነ ጫና አድርሷል። እንደፈለገ ወጦ መግባት ችግር ነው። ከመንገድ መዘጋጋት ጋር ተያይዞ አዛውንቶች፣ እናቶች፣ አባቶች በተለያየ ችግር ውስጥ ያሉ ወገኖቻችን ከቦታ ቦታ ተንቀሳቅሰው የህክምና አገልግሎት ለማግኘትም ከባድ ጫና እያደረሰ ያለበት ሁኔታ ያለ የኑሮ ውድነትም በዚህ አጋጣሚ ማለት ግባቶች ከቦታ ቦታ ተንቀሳቅሰው ለሚደርሰው የህብረተሰብ ክፍል ማለት ነው ከአርሶ አደሩ ህብረተሰብ ክፍል ጋር ለማድረስ ተጽዕኖ መፍጠራቸው ውስብስብ ያለ ችግሮች ተጊዜ ጊዜ እየተከሰቱ ያለበት ሁኔታ ነው ያለው። እንደ ሀገርም እንደ ብሔርም እንደ አካባቢያችንም ተያይዞ የመጥፋት አይነት አዝማሚያ ውስጥ ነው የገባ ነው። አንድ ላይ ቁመው ለህልውና ዘመቻ የታገሉ ልጆች እርስ በርስ ሲወድቁና ልጋጋቸው ደማቸው ሲፈስ ማየት ምን ያህል በሽታ እንደሆነ ጊት ክልሉ ከገባበት ቀውስ እንዲወጣም ሰላማዊ ውይይትና ንግግር ቀዳሚ መፍትሄ እንዲሆን ታስቦ ባለፉት ወራት የተለያዩ ህዝባዊ ውይይቶች ሲካሄዱ ቆይተዋል። ህዝቡም ችግሩ ካፈሙዝ ወጡ በሰላማዊ ንግግር በጠረጴዛ ዙሪያ እንዲፈታ እየጠየቀ ይገኛል። ሰላምን የምናመጣው እኛንን ማን እኛ እዚቾ አገር ላይ ከአንዲት ኢትዮጵያ ላይ የተፈጠርነ ሰዎች በልማት ወደኋላ እየቀረን ነው። ሊያንገበግበን ይገባል። እኛም ቢሆን ቁርጠኛ መሆን እንዳለብን ቢገባኝም መንግስት ደግሞ ከላይ አመኔታ ይዞ መቅረብ አለበት። አሁንም ቢሆን ውይይቶችን ምንም አይሆን በኃይል መፍታት ስለማይቻል እያንዳንዱን የወጣውን ታጣቂ ኃይል በሰላማዊ መንገድ በተጀመረው አግባብ በውይይት በሃይማኖት አባቶች፣ በሀገር ሽማግሌዎች እንዲሁም በወጣቶች በሚመለከታቸው አካል እያወያዩ ወደ ሰላም የሚመጡበት ምክንያት ማመቻቸት ነው። ለዚህ ምክንያት የሆኑትን ነገሮች ደግሞ መንግስት ትኩረት ሰጥቶ ቢሰራ በክልሉ በተለያዩ አካባቢዎች ያለው ግጭት ቆሞ ዘላቂ ሰላም እንዲመጣም በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ሚና የላቀ እንደሆነም ይታመናል። የሰላም ምንጩ ኃይል ሳይሆን ችግሩን በውይይትና ምክክር መፍታት እንደሆነም ነው የተመላከተውም። የአማራ ክልል ህዝብ በርካታ መስዋዕትነቶች ሲከፍል ነው የቆየው። አሁንም ያልተሻገራቸው ብዙ ፈተናዎች አሉ። እነኛን ፈተናዎች በውስጥ ሽኩቻችን፣ በውስጥ እርስ በርሳችን እንዲህ በመሆን ልንፈታቸው አንችልም። ስለዚህ የሆነ ቦታ ላይ ቆም ብለን ተነጋግረን ተወያይተን እነኚህን ጥያቄዎች መፍታት መቻል አለብን። ያሉ ጥያቄዎችን በሰላማዊ ዲሞክራሲያዊ በሆነ መንገድ የማይፈታ ጥያቄ የለም። የአማራ ክልል መንግስትም ግጭቱ ከተከሰተ ጊዜ ጀምሮ የደረሰው ማህበራዊ ቀውስ አይነተ ብዙ መሆኑን ነው የገለጸው። ችግሩ ከተከሰተ ጊዜ ጀምሮ በሰላማዊ መንገድ እንዲፈታ መንግስት በቁርጠኝነት ሲሰራ መቆየቱን የክልሉ ርዕሰ መስተዳደር አረጋ ከበደ ተናግረዋል። በመጀመሪያ ደረጃ ከፍተኛ የሆነ ሰብአዊ ጉዳት ደርሷል። ሰዎች ሞተዋል፣ ተሰደዋል፣ ቆስለዋል። መሆን በሌለበት ትርጉም በሌለው የአማራን ህዝብ በማይጠቅም ጉዳይ ላይ ሰብአዊ ጉዳት ደርሷል። ሁለተኛው የደረሰው ጉዳት ከፍተኛ የሆነ የቁሳዊ ውድመት ደርሷል። የግለሰብ፣ የማህበረሰብ፣ የመንግስት ተቋማት ወድመዋል። ሶስተኛ የማህበረሰቡ ትስስር ወይም ሶሻል ፋብሪክስ የምንለው በከፍተኛ ደረጃ ተናግቷል። ችግሮቻችንን በጠረጴዛ ዙሪያ እንድንፈታ በውይይት እንድንፈታ በድርድር እንድንፈታ ተደጋጋሚ ጥረቶች ተደርገዋል። የክልሉ መንግስት አሁንም ግጭቱን ልባት አግኝቶ አለመግባባቶች በውይይትና ንግግር እንዲፈቱም ቁርጠኛ መሆኑም ነው የተመላከተውም። በተቻለ መጠን በሰላማዊ መንገድ ውይይት በማድረግ በመደራደር ወደ ሰላም አማራጭ እንዲመጣ ማድረግ ያስፈልገናል። ሰላሙን ለማረጋገጥ በሁለተኛ ደረጃ የምንሰራው ከማህበረሰባችን ጋር መወያየት ያስፈልገናል። ደግመን መወያየት ያስፈልገናል እና በእኛ በኩል ያሉ ስህተቶችንም ይማረም
ስራ መስራት ይተበቅብናል። እና ህብረተሰቡ ለሰላሙ ዋንኛ ባለቤት ተሳታፊና አስተዋጽኦ የሚያደርግ መሆን እንዲችል ጠንካራ ስራ መስራት ይተበቅብናል ማለት ነው። ለማትና እድገት የሚገኘው ከሰላም እንጂ ከግጭት እንዳልሆነ በመረዳት አሁንም ሳይውል ሳይደር ከደም አፋሳሽ ቀውስ በመውጣት ለሰላማዊ ድርድርና ውይይት ቅድሚያ መስጠት እንደሚገባም በተደጋጋሚ እየተገለጸ ይገኛል።